እኔ እኮ እንዲህ ነኝ። የማንቂያ ደውል ለሰዓታት ማህሌት ለጸሎት ተነሱ ከሚለው ድምፅ ቀድሞ እኔ የሚሰማኝ ሰፈር ውስጥ ያለው የመሸታ ቤት ድምፅ ቶሎ ነው የሚያነቃኝ። ከነገ ጸሎት ቀንን ከሚያበራው እኔ የሚቀናኝ የሙዚቃው ጩኸት ዳንኪራ ዘፈን ነው። ከማለዳ ጸሎት ለአምላክ ምስጋና እኔ እፈጥናለሁ ለዓለሙ ዜና። ከቀትርም ጸሎት እኔ እመርጣለሁ አንድ ስኒ ቡና። ከሰዓትም ጸሎት እኔ የሚቀናኝ ሻይ ቡና ማለት ነው ደስ የሚያሰኘኝ። ከሰርክ ጸሎት ይልቅ ልቤ የሚሮጠው ሜዳ ላይ ምትባክን ከወዲያ ከወዲህ አንድ ኳስ ማየት ነው። ቃልህን ሰምቼ ልቤ ከሚታደስ ወንጌልን ከፍቼ አንድ ቃል ከምቀምስ ተአምርህን ከምሰማ ልብን የሚፈውስ እኔ የምቸኩለው መሸታ ቤት ሆኜ በመጠጥ ልደማ ለመቃጠል በጭስ። ከስጋዋ ስጋ ነስተህ ከነፍሷ ነፍስ ወስደህ ንጉሥ ሆነህ እንደ ተራ በከብት በረት ብትወለድ ከእናትህ ጋር በበረሃ ብትሰደድ ብርሃን ለብሰህ ብትገለጥ በብርሃን ብትመጣ በከሃዲ ልትፈተን ከተራራው ስትወጣ በሰው እጅ ብትጠመቅ በደም ሰው ምታነጻ ዘመኔን ብትቀይር ከዓመተ ፍዳ ወደ ዓመተ ምሕረት 40 ቀንና ሌት ሲርብህ ሲጠማህ አንተ ስለኔ ሕይወት ውሃ ወይን ቢሆን በአንተ ተቀድሶ እንጀራው ቢበዛ ተባርኮ ተቆርሶ ስጋህን ብትቆርስ ደምና ውሃ ከጎንህም ቢፈስ ተጠማሁኝ አንተ ብትል ፍቅር እንጂ ውሃ አይደለም። አንገትህን ብትደፋ በቃኝ ብለህ ሳትሸነፍ ሰማይ ምድር ብትጠቁርም ብርሃኗ ከላይ ብትረግፍ ፀሐይ አዝና ብትከፋም ስለ ከንቱ ሕይወቴ ውድ ሕይወትን ብትከፍልም እኔ እኮ እንዲህ ነኝ። እኔ እኮ እንዲህ ነኝ የሁሉ ማይገባኝ በኃጢአት ጎጆ ዘወትር የምገኝ። ድውዩን ስታድን ለምጻሙ ሲነጻ እውር ስታበራ ሲራመድ ሚያነክስ መርከቡ ጸጥ ሲል ማዕበሉ ሲመለስ እኔ እኮ እንዲህ ነኝ ይህንን ዘንግቼ በበደል ምታመስ። ስለ ትህትና ዝቅ ብለህ እግሬን በፍቅር ብታጥበኝ ስለ እኔ ብለህ በመከራ ብዛት ስትወድቅ ስትነሳ ይህንን ማሰብ ግን ልቦናዬ ረሳ። እኔ እኮ እንዲህ ነኝ። ሚዜ ሆኜ ሄጄ ከዛ ከሰርግ ቤት በእንቅልፍ የወደቅኩኝ ሙሽራው ስትመጣ ዘይት በማጣቴ ከጨለማ የቀረሁኝ አልክድህም ብዬ ባፌ ሸነገልኩህ ዶሮ ሳይጮህ ገና 3 ጊዜ ካድኩህ። በልብስ ላይ ዕጣ ቁማር ተጣጣልኩኝ በምኩራብህም ውስጥ ጣዖት አመለኩኝ። አንተ ፈታኝ ሆነህ ከተራራው ጫፍ ላይ እኔ አንተን ፈተንኩኝ ስለ አምላክነት ምልክት ጠየቅኩኝ። ስለ እኔ ኃጢአት አንተ ስትገረፍ ስትወድቅ ስትነሳ እኔ ግን ሆኛለሁ በምቾት አልጋዬ በእንቅልፍ ሬሳ። ከተራራው አናት ስለ እኔ ብለህ አንተ ብትሰቀል ሞቴን ብትሞትልኝ እውነት እውነት የውሸት ነው እኔ የምወድህ እኔ እኮ እንዲህ ነኝ። ያቺ ምስኪን እንስት በልብስ ጫፍ ብቻ ከሚፈሰው ደሟ ምሕረትህ ሲያድናት ያ ምስኪን መጻጉዕ ብሔር ተፈውሶ ካልጋ የኖረ ለብዙ ዘመናት ሙታን ልጇን ብታነሳ በቃልህ ልጁን ብትምርለት የኔን እውር ስድቤን አንተ ተሰድበሃል። እርቃኔን ልትሸፍን እርቃንህን ቀርተሃል። የኔ ሕይወት እንዲጣፍጥ ሐሞት ከርቤ ጠጥተሃል። አክሊለ ዘውድ ልታለብሰኝ የሾህ አክሊል አንተ አርገሃል። ሰማይ ስትጠቁር ፀሐይ ደም ስትለብስ ምድር ስትጸልም ዓለም ስትደፈርስ በማያርሱት በማይዘሩት በአዋፋቱ እየመሰልክ ብትነግረኝ በሕፃናቱ አድርገህ ምስጢራትን ብትገልጽልኝ ይህንን እያወቅኩ ካንተ ማልመለስ ኃጢአት የበዛብኝ እኔ እኮ እንዲህ ነኝ። እኔ እኮ እንዲህ ነኝ እምነት የጎደለኝ። እኔ እኮ ኃጢአቴ በፀጉሬ ልክ የሆነ ነፍሴ በኃጢአቴ የረከሰ ሥጋዬም የባከነ ፍሬ ያላፈራው ብሆንም ደካማ እንደ ቃልህ ባልኖር በሕግህ ባልጸና አታውጣኝ ከቤትህ ባጣም ቅድስና። ትንሽ ጊዜ ስጠኝ ልቤ እስኪጸና መዳኔን ነው እንጂ
ሞቴን አንተ አትወድምና